ጠቅላይ ሚኒስትር አብይ የእንጦጦ ፓርክ በመቶዎች ለሚቆጠሩ የአካባቢው ሴቶች የሥራ ዕድል መፍጠሩን አስታውቀዋል። በሳውዲ አረቢያ በችግር ውስጥ የሚገኙ ኢትዮጵያውያንን በተመለከተ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። ከኮሮና ወረርሽኝ በኋላ ትልቁ ጥንቀት የገጠመው የሀገሪቱ የመማር ማስተማር ሂደትን ተከትሎ በዛሬው ዕለት በግል ትምህርት ቤቶች ላይ ሌላ ግዳጅ ተጥሏል። ምን ይሆን ይጠብቁን? በአርቲስት ሀጫሉ ሁንዴሳ ግድያ ጥላሁን ያሜና ላምሮት ከማልን ጨምሮ አራት ተከሳሾች የሽብር ክስ ተመስርቶባቸዋል። በአማራ ትግል ውስጥም ይሁን በኢትዮጵያ የፖለቲካ ማዕቀፍ ውስጥ ስንገኝ ስህተት አይደለንም የሚል ሀሳብ ከወደ አብን አመራር ተሰምቷል። የምንታገላቸው ሲረግሙን ፈጽሞ አንደነግጥም መባሉንም በዝርዝር ዜናችን አካተናል። የህወሓት ሰዎች በመከላከያ ሰራዊቱ ላይ ግፍ ሲፈጽሙ ከርመው መከላከያ ሰራዊታችን ለህገ መንግስቱ ዋስትና መሆን አለበት ማለታቸው አስገራሚ ነው ሲሉ አንድ የብልጽግና አመራር ተናግረዋል። ዝርዝር ይኖረናል። ጤና ይስጥልን። ይህ የኢትዮ ታይምስ የዕለቱ ዜና ነው። ስለምትከታተሉን ከልብ እናመሰግናለን። የእንጦጦ ፓርክ በመቶዎች ለሚቆጠሩ የአካባቢው ሴቶች የሥራ ዕድል መፍጠሩን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ በእንጦጦ ፕሮጀክት በመቶዎች የሚቆጠሩ ሴቶች ሰልጥነው በአዲሱ መናፈሻ ውስጥ ለተከፈቱ የንግድ ሥራዎች በግብዓት አቅራቢነት መደራጀታቸውን ገልጸዋል። ጠቅላይ ሚኒስትሩ ጠንካራዎቹ የእንጦጦ ሴቶች ከአዳዲሶቹ ሥራዎቻቸው ወደ ቤታቸው ሲመለሱ ያሏቸውን ሴቶች የሚያሳዩ ፎቶግራፎችን በማኅበራዊ ገጻቸው አሳይተዋል። የእንጦጦ ሴቶች ለዓመታት ወገብ ከሚያጎብጥ የማገዶ እንጨት ለቀማና ሸክም ተሰማርተው መኖራቸውን ይታወቃል። ጠቅላይ ሚኒስትር አብይ አህመድ ትራንስፎርሜሽን በሂደቱ ውስጥ ሌሎችን ማንሳትን ይጠይቃል ብለዋል። ሳውዲ አረቢያ ውስጥ በችግር ውስጥ የሚገኙ ኢትዮጵያውያንን በተመለከተ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። የውጭ ጉዳይ ሚኒስቴር በመግለጫው በሀገር ቤት የኮቪድ-19 ወረርሽኝ ተጽዕኖ በከፍተኛ ሁኔታ የቀጠለ ቢሆንም ኢትዮጵያ ሳውዲ አረቢያ የሚኖሩና ለችግር የተጋለጡ ዜጎቿን ወደ ሀገራቸው እንዲመለሱ ከሚመለከታቸው አካላት ጋር በትብብር መስራቷን አጠናክራ ትቀጥላለች ብለዋል። በኢትዮጵያ የኮቪድ-19 ወረርሽኝ ከተከሰተ ከባለፈው መጋቢት አጋማሽ ጀምሮ በመጀመሪያው ዙር በተደረገ የማስመለስ ስራ በሳውዲ አረቢያ ይኖሩ የነበሩና ለከፍተኛ ችግር የተጋለጡ 3500 ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተደርጓል ይላል መግለጫው። ተመላሽ ዜጎቻችን አገር ቤት ከገቡ በኋላ ከኮቪድ-19 ነጻ መሆናቸው እስኪረጋገጥ ድረስ በማቆያ እንዲቆዩና ደህንነታቸው ተጠብቆ በየመጡበት አካባቢ ተመልሰው ከዘመዶቻቸው ጋር መደበኛ ኑሯቸውን እንዲመሩ ተደርጓል ሲልም ያክላል። በተያዘው ዓመት ደግሞ 2000 ኢትዮጵያውያንን ከሳውዲ አረቢያ ለማስመለስ ታቅዶ እስከዛሬ ድረስ 964 ዜጎች እንደተመለሱ ተገልጿል። የሳውዲ አረቢያ መንግስት በመጋቢት ወር 2009 ዓ.ም ያለ ህጋዊ ሰነድ የሚኖሩ የውጭ ሀገር ዜጎች በ90 ቀናት ውስጥ አገሪቱን ለቀው እንዲወጡ ባስቀመጠው የጊዜ ገደብ መሰረት የኢትዮጵያ መንግስት ከግንቦት 2009 ዓ.ም ጀምሮ በሀገራችን የኮቪድ ወረርሽኝ እስከተከሰተበት ጊዜ ድረስ በሳውዲ አረቢያ ያለ ህጋዊ ሰነድ ይኖሩ የነበሩ እስከ 400,000 የሚደርሱ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ማድረጉን በመግለጫው ተጠቅሷል። ይህም ሆኖ በህገ ወጥ አዘዋዋሪዎች አማካኝነት ከተመለሱት ኢትዮጵያውያን ውስጥ በርካቶቹ በድጋሚ ያለ ህጋዊ ሰነድ ወደ ሳውዲ አረቢያ መጓዛቸው አስቸጋሪ እንደሆነም ጠቁሟል። መንግስት በየትኛውም ሀገር የሚኖሩ ኢትዮጵያውያን ዜጎች መብት ተከብሮ በያሉበት ሀገር እንዲኖሩና ወደ ሀገራቸው ለመመለስ የሚፈልጉትም በተገቢው ጥንቃቄ ወደ ሀገራቸው እንዲመለሱ ትኩረት ሰጥቶ በመስራት ላይ ይገኛል ብሏል ሚኒስቴር መስሪያ ቤቱ በመግለጫው። የዓለም ባንክ ለኢትዮጵያ የ400 ሚሊዮን ዶላር የአሜሪካን ዶላር ድጋፍ አጸደቀ። የዓለም ባንክ ለኢትዮጵያ የ400 ሚሊዮን የአሜሪካን ዶላር ድጋፍ ማጽደቁን የገንዘብ ሚኒስቴር ይፋ አድርጓል። የገንዘብ ድጋፉ በኢትዮጵያ የከተማ የሴፍቲኔት ፕሮጀክት ለመደገፍ ይውላል ተብሏል። ከድጋፉ ውስጥ 50 ሚሊዮን የአሜሪካ ዶላሩ ስደተኞች ለሚገኙበት አካባቢና በኢትዮጵያ ለሚኖሩ ስደተኞች የስራ ዕድል ለመፍጠር ያለመ መሆኑ ነው የገንዘብ ሚኒስቴር በትዊተር ገጹ ያስታወቀው። አውቶቡሶች ከሁሉም የሀገሪቱ ክፍሎች ወደ አዲስ አበባ እንዳይገቡ መታገድ አለመታገዳቸውን በተመለከተ ኢትዮጵያን ቼክ አረጋገጥኩት ያለው መረጃ ይፋ አድርጓል። ከተለያዩ የሀገሪቱ ክፍሎች ወደ አዲስ አበባ የሚያመሩ መንገደኞች ወደ ከተማው መግባት ባለመቻላቸው እየተጉላሉ እንደሆነ መረጃው እንደደረሰውና ለማጣራት እንደሞከረም ነው ኢትዮጵያን ቼክ የገለጸው። ከኢሬቻ በዓል ጋር በተያያዘ መንግስት እየወሰደ ባለው የጸጥታ ቁጥጥር አውቶቡሶች ከሁሉም የሀገሪቱ ክፍል ወደ አዲስ አበባ እየገቡ እንዳልሆነ ኢትዮጵያን ቼክ አነጋገርኳቸው ያላቸው የኤፍኤም ባስ የአባይ
የትንሣኤ ባስ የዘመን ባስና የጎልደን ባስ የሕዝብ ትራንስፖርት አገልግሎት ሰጪ ድርጅቶች አረጋግጠዋል። አንድ የአውቶቡስ ሹፌርም ወደ አዲስ አበባ ያመሩ የነበሩ አውቶቡሶች ባሉበት እንዲቆሙ መደረጉን ተናግረዋል። ከግሽን ክብረ በዓል ሲመለሱ ሸኖ ከተማ ላይ እንዲቆሙ የተደረጉ፣ ሆሳና ለመስቀል በዓል ሄደው ሲመለሱ አለም ገና መግቢያ ላይ እንዲቆሙ የተደረጉ፣ እንዲሁም ከአርባ ምንጭ ወላይታና ከሌሎች ስፍራዎች ሲጓጓዙ ቡታጅራን አልፈው ሌመን የምትባል ከተማ ላይ እንዲቆሙ የተደረጉ በርካቶች እንዳሉ መረጃዎች ደርሰውኛል የሚለው ዘገባው ሕጻናትን የያዙ አረጋውያንና ህመምተኞች ጭምር መንገድ በመዘጋቱ ምክንያት መንቀሳቀስ እንዳልቻሉና የት ማደር እንዳለባቸው እንኳን እንደማያውቁ መረጃ ሰጥተዋል የተባለው። ለስድስተኛው ሀገራዊ ምርጫ የሚያስፈልጉ ቁሳቁሶች ግዢ ከ90% በላይ መጠናቀቁን ብሔራዊ ምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ሀገራዊ ምርጫ የሚያስፈልጉ ቁሳቁሶች ከ90% በላይ መጠናቀቃቸውን ማስታወቁን ኢቢሲ ዘግቧል። ቦርዱ ለሀገራዊ ምርጫ ኦፕሬሽን እያደረገ ያለውን ዝግጅትና በተለያዩ መጋዘኖቹ ገዝቶ ያከማቻቸውን የተለያዩ የምርጫ ቁሳቁሶችን ለጋዜጠኞች አስጎብኝቷል። ቦርዱ ከዚህ ቀደም ከተካሄዱ ምርጫዎች በተለየ ምርጫን በአስተማማኝ ሁኔታ ለማካሄድ የሚያስችል የምርጫ ቁሳቁሶች ግዢ ማድረጉን የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረዋል። ከዚህ ቀደም በኢትዮጵያ ሲተገበር የነበረው የምርጫ ሂደት እና ቀጣይ ሊደረግ የታቀደው የምርጫ ሂደት ምን እንደሚመስል በማነጻጸርም ቀርቧል። ለስድስተኛው ሀገራዊ ምርጫ የሚስጥር ድምፅ መስጫ ሳጥን ቀድሞ ከነበረው በጨርቅ የተሰራ መሸፈኛ ለየት ባለ ሁኔታ የተዘጋጀ ሲሆን መራጮች በሚስጥር የመረጡትን የሚከቱበት ለእይታ ግልጽ የሆነ የድምፅ መስጫ ኮሮጆ መዘጋጀቱንም ለመመልከት ተችሏል ይላል ዘገባው። አርቲስት አጫሉ ሁንዴሳን በመግደል የተጠረጠሩት አራት ግለሰቦች በሽብር ወንጀል ተከሰዋል። በሽብር ወንጀል የተከሰሱት ግለሰቦች ጥላሁን ያሚከበደ፣ ገመቹ አብዲ አለማየሁና ለአምሮት ከማል ናቸው። ተከሳሾቹ የያዙትን የፖለቲካ ርዕዮት ለማሳካት ታዋቂ ሰዎችን በመግደል ህዝቡን ለማሸበርና መንግስትን ለማስወገድ በማሰብ ከሌሎች ካልተያዙ ግለሰቦች ጋር በማበር ወንጀሉን መፈጸማቸው በክስ መዝገቡ ሰፍሯል። በዚህም ያልተያዘው ገመቹ የተባለ የኦነግ ሸኔ አባል ሰኔ 2012 ዓ.ም በተለያዩ ቀናት ተልእኮውን ለአንደኛ ተከሳሽ ጥላሁን ያሚ መስጠቱ ተጠቅሷል። የተቀሩት ተከሳሾች ይህንኑ ሀሳብ በመጋራት መንቀሳቀሳቸው፣ እንዲሁም አራተኛ ተከሳሽ የሆነችው ለአምሮት ከማል ሰኔ 22 2012 ዓ.ም ሜክሲኮ አካባቢ ካልተያዘው የኦነግ ሸኔ አባል ተልእኮ በመቀበልና ወደ ገላን ኮንዶሚኒየም አካባቢ እንዲያደርሷት በማድረግ ከሶስቱ ተከሳሾች ጋር መገናኘቷ በክሱ ላይ ቀርቧል። በዚህም ጥላሁን ያሚ በተሰጠው ሽጉጥ የአርቲስት አጫሉን ነፍስ እንዳጠፋ የተገለጸ ሲሆን ሁለቱ ተከሳሾች ሁኔታውን በማመቻቸት አቃቢ ህግ ሁሉንም ተከሳሾች በሽብር ወንጀል ከሷቸዋል። አራቱም ተከሳሾች ክሱ የደረሳቸው ሲሆን ክሱን የሚመለከተው መደበኛው አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ዳኞች ተሟልተው ባለመገኘታቸው ክሱን ለማንበብ ለቀጣዩ ማክሰኞ መስከረም 26 ተለዋጭ ቀጠሮ ሰጥቷል። ከእንግዲህ በኋላ የግል ትምህርት ቤቶች ማንኛውም አይነት ክፍያ መቀበል የሚችሉት በባንክ ብቻ እንደሆነ ትምህርት ሚኒስቴር ገለጸ። የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ገረሙ ሁሉቃ ካሁን በኋላ የግል ትምህርት ቤቶች ማንኛውንም አይነት ክፍያ መቀበል የሚችሉት በባንክ ብቻ ነው ማለታቸውን ሸገር ኤፍኤም ዘግቧል። ሚኒስቴር መስሪያ ቤቱ ከአምናው ክፍያ ላይ ጭማሪ የሚያደርጉ ትምህርት ቤቶችን እንደማይታገስም አስታውቋል። ወላጆች የልጆቻቸውን የትምህርት ቤት ክፍያ በባንክ ብቻ መፈጸም አለባቸው ያሉት ዶክተር ገረሙ ለዚህ ምክንያት ሲሉ የገለጹት ደግሞ ምዝበራዎች መኖራቸውን ሚኒስቴር መስሪያ ቤቱ ስለደረሰበት ነው። ሁሉም ትምህርት ቤቶች ብሎ መናገር ባይቻልም ደረሰኝ የማይቆርጡና ህዝባችንን እየበዘበዙ እንዳሉ ደርሰንበታል ብለዋል ሚኒስቴር ዴኤታው። ከዚህ ውጭ የሆነ አሰራር ሲያጋጥማቸው ወላጆች በየክፍለ ከተማው ለሚገኙ የትምህርት አመራሮች ህጋዊ ጥቆማ ማድረግ እንዳለባቸው ገልጸዋል። በጥቆማው መሰረት እርምጃ የማይወስድ የትምህርት አመራር ካለ ደግሞ በተዋረዱ ያለው አመራር ተገቢውን እርምጃ እንደሚወስድም ነው ያስረዱት። ዓለም አቀፍና የማህበረሰብ ትምህርት ቤቶችን ራሱ ትምህርት ሚኒስቴር እንደሚቆጣጠራቸው የገለጹ ሲሆን ሌሎች መንግስታዊ ያልሆኑ ትምህርት ቤቶች ደግሞ የየክልሉ ትምህርት ቢሮዎች እንደሚቆጣጠሯቸው ዶክተር ገረሙ ተናግረዋል። ከቀናት በፊትም የአንድነት ዓለም አቀፍ ትምህርት ቤትና የግሪክ ማህበረሰብ ትምህርት ቤት ከክፍያ ጋር በተያያዘ መታገዳቸውን አስታውሰዋል። በ2013 ዓ ም ክፍያ የሚጨምሩ ትምህርት ቤቶች ያጋጠሟቸው ወላጆችም ለሚመለከተው አካል ጥቆማ እንዲሰጡ ሚኒስቴር ዴኤታው ጠይቋል። በተጨማሪም ባለፈው ዓመት ከኮሮና ቫይረስ መከሰት ጋር ተያይዞ የተደረገውን የትምህርት ቤቶች የክፍያ ማስተካከያ ያልተገበሩትን እያስመለስን እንገኛለን ሲሉ ተናግረዋል። ትምህርት ቤቶች ከምዝገባና ከትምህርት ክፍያ ውጪ ሌሎች ምንም አይነት ክፍያዎችን መጠየቅ እንደማይችሉም ገልጸዋል።
የህወሓት ሰዎች ህገ መንግስቱን ተሰው ሲያበቁ መከላከያ ሰራዊታችን ለህገ መንግስቱ ዋስትና መሆን አለበት ማለታቸው አስገራሚ ነው ብለዋል አቶ ታየ ደንዳ። የብልጽግና ፓርቲ ኦሮሚያ ህዝብ ግንኙነት ኃላፊ አቶ ታየ በማህበራዊ ገጻቸው ባጋሩት ሐሳብ የፌዴሬሽን ምክር ቤት ውሳኔን በመጻረርና ህገ መንግስቱን በመጣስ የጨረቃ ምርጫ ያካሄደው ህወሓት በህገ መንግስቱ ከመማል ባሻገር አንድም ቀን ያላከበረውን በአንድ ቃለ መጠይቅ ውስጥ 100 ጊዜ ደጋግሞ ይጠራል ሲሉ አስፍረዋል። ከምንም በላይ ደግሞ ለውጡ በሰራዊቱም ለሰራዊቱም የመጣ መሆኑ ኑን ህወሓት ዘንግቷል ያሉት የህዝብ ግንኙነት ኃላፊው በህወሓት ዘመን ከኢትዮጵያ ህዝብ በባሰ መልኩ ሰራዊቱ ተጨቁኖ ነበር በማለት ነው የገለጹት። በሁለት ዓመት ጊዜ ህወሓት በሰራዊቱ ላይ የፈጸመውን ረስቷል፣ ካልረሳ ደግሞ የሰራዊቱን ንቃተ ህሊና በእጅጉ ንቋል ሲሉም አክለዋል። በመጀመሪያ ፓርቲው ለዘመናት የተገነባውን የመከላከያ ተቋም አፍርሶ ልምድ ያካበተውን የቀድሞ ሰራዊት እንደበተነ ጠቅሰው፣ ቀጥሎ ደግሞ መነሻውና መድረሻው ያልታወቀ ጦርነት በመቀስቀስ በመቶ ሺህ የሚገመተውን አስጨርሷል፣ ከሞት የተረፈው ደግሞ ከባድ ጠርነፋ ውስጥ አስገብቷል ብለዋል። የህወሓት 10 አለቃ ከሌላው ጄኔራል የበለጠ ተጨባጭ ስልጣን ይዟል። የደረጃ እድገት፣ የትምህርት እድል፣ የሰላም አስከባሪነት፣ እረፍትና ሌሎች ጥቅማ ጥቅሞች ለህወሓት አባላት ተሰጥተው ለአብዛኛው ተከልክሏል ነው የሚሉት አቶ ታየ። ህወሓት በዚህ ልክ የበደለውን ሰራዊት ዛሬ ጀግና ሰራዊታችን ማለቱ ሆድ ሲያውቅ ዶሮ ማታ ነው በማለትም አስፍረዋል። አቶ ታየ አክለውም ለውጡን ለማምጣት በተደረገው ትግል ሰራዊቱ ደማቅ አሻራን አሳርፏል። ህዝቡ በግፈኞች ላይ ሲያምጽና ህወሓት ወገኖቹን እንዲገድል ሰራዊቱን ባዘዘ ጊዜ ትዕዛዙን ባለመፈጸም ለለውጡ ስኬት የበኩሉን ኃላፊነት ተወጥቷል ብለዋል። በሌላ በኩል ደግሞ ሰራዊቱ ራሱ የለውጡ ትርፋት ተጠቃሚ ሆኗል። ህወሓት በመዋቅር ውስጥ የዘረጋው ዘረኛ ጠርነፋና ኢፍትሐዊነት አሁን ተወግዷል እንደ አቶ ታየ አገላለጽ። በህዝባችን በአማራው ትግል ውስጥም ይሁን በሰፊው በሀገራችን የኢትዮጵያ ፖለቲካ ማዕቀፍ ውስጥ ስንገኝ ስህተት አይደለንም፣ ስህተትን መርጠንም አናውቅም የሚል ሀሳብ ከወደ አብን አመራር ተሰምቷል። የአማራ ብሔራዊ ንቅናቄ ሊቀመንበር አቶ በለጠ ሞላ በትግል ጉዟቸው ወቅት ከተለያዩ አካላት የሚሰጣቸውን ግብረ መልስ በተመለከተ አስተያየታቸውን አጋርተዋል። አቶ በለጠ ሞላ በማህበራዊ ትስስር ገጻቸው ባሰፈሩት ሀሳብ አንዳንዶች ይተቹናል፣ ትችታቸውንም አዳምጠን እንማርበታለን፣ አንዳንዶች ደግሞ ይረግሙናል፣ የምንታገላቸው ሲረግሙን ግን ስራ ለመስራታችን ምስክርነት ይሆነናል፣ መርገማቸው ፈጽሞ አያስደነግጠንም ብለዋል። አንዳንዶች ደግሞ አጋር ስንላቸው ጭቃ ሊቀቡንና ወደ ጠርዝ ሊገፉን ሲሞክሩ ማዘናችን አልቀረም የሚሉት ሊቀመንበሩ የእኛ ትግል የእነሱ ትግል መሆኑን በቅጡ ያልተረዱ ስሜታውያኖች አልጠፉም በማለት ነው ሁኔታውን የሚገልጹት። አቶ ሞላ አጽንኦት በሰጡበት ሀሳባቸው በህዝባችን በአማራው ትግል ውስጥም ይሁን በሰፊው በሀገራችን የኢትዮጵያ ፖለቲካ ማዕቀፍ ውስጥ ስንገኝ ስህተት አይደለንም፣ አውቀን ተሳስተን ስህተትን መርጠን አናውቅም ብለዋል። እስካሁን የመጡበትን ሂደት የጀግና መንገድ ሲሉ የገለጹት ሲሆን ለዚህ ደግሞ ትላንትም ሆነ ዛሬም ለቁርጠኛ አመራር ጓዶች፣ ለታማኝ አባላቱና ለሀቀኛ ደጋፊው ክብርና ሞገስ ይሁን በማለት አመስግነዋል። ትግሉ የሌላ የማንም ሳይሆን የራሳችን ነው። መንገዳችን ውጣ ውረድ ያለበት ጉዟችንም እርግጥ ነውና እምነት፣ ትዕግስትና ድጋፋችን ያልጎደለ መሆን ይገባዋል ሲሉም አክለዋል።